ሰላም ተማሪዎች እንዴት ናችሁ? ዛሬ ደግሞ የግሬድ 11 ሂስትሪ ፓርት 2 ይዤላችሁ ቀርቤያለሁ። What are the key elements in the study of history የሚለውን ሴክሽን ስናይ ምንድን ናቸው በታሪክ ጥናት ውስጥ ኪ ኤሌመንት የምንላቸው አሉ፣ ቁልፍ ነገሮች አሉ። እነሱን ነው የምናየው በዚህ ሴክሽን። Modern historical study involves a number of key elements of history. Sources are one of the decisive key elements in historical study. እንግዲህ ዘመናዊ የታሪክ ጥናት የምንለው የተለያዩ ኪ ኤሌመንቶች አሉት። ብዙ አይነት ከታች እናያቸዋለን። ቁልፍ የሚባሉ የታሪክ ጽሑፍ ውስጥ መካተት ያለባቸው የታሪክ ጽሑፍ ማሟላት የሚገባቸው ነገሮች አሉ። እነሱን እንመለከታለን። Sources are one of the decisive key elements in historical study. እንግዲህ የመጀመሪያዎቹ ሶርስ ናቸው፣ ምንጭ የምንላቸው ማለት ነው። የታሪክ ምንጮች፣ ታሪክ የተለያዩ ምንጮችን እንደ ዋቢነት በታሪክ ጽሑፍ ውስጥ ይጠቀማል። no one can write so እነዚህ ወሳኝ decisive key element ናቸው። እነዚህ ሶርስ የምንላቸው ዋናዎቹ የታሪክ ወሳኝ ኪ ኤሌመንት የምንላቸው ቁልፍ ነገሮች ውስጥ የመጀመሪያው ሶርስ ነው ማለት ነው። no one can write history without source. ማንም እንግዲህ ታሪክን ያለ ሶርስ ያለ ምንጭ አይጽፍም። ማንም የታሪክ ጻፊ ታሪክ ከመጻፉ በፊት ለዛ ታሪክ መሰረት የሚሆነው ሶርስ ያስፈልገዋል። in history every statement must be supported by evidence. በታሪክ ውስጥ እያንዳንዱ ስቴትመንት በታሪክ ጽሑፍ ውስጥ ያለችው በምን መደገፍ አለበት? must be supported by evidence. በእያንዳንዷ ስቴትመንት፣ እያንዳንዷ አንቀጽ፣ እያንዳንዷ የምትሰፍረው ጽሑፍ በኤቪደንስ ላይ በማስረጃ ላይ መደገፍ ይኖርበታል ማለት ነው። this evidence historical information is obtained from source of history. እነዚህ እንግዲህ ኤቪደንስ የምንላቸው ወይም ሂስቶሪካል ኢንፎርሜሽን የታሪክ መረጃዎች የምንላቸው ከምንድን ነው የሚገኙ? ሶርስ ኦፍ ሂስትሪ ናቸው። የታሪክ ምንጭ፣ የታሪክ ሶርስ ኦፍ ሂስትሪ ከታች እናያቸዋለን። ፕራይመሪ፣ ሰከንደሪ የሚባሉ የመጀመሪያ ቀዳሚና ተከታይ የሚባሉ የታሪክ ምንጮች አሉ። እነሱን ላይ መሰረት ከነሱ ነው የሚገኙት ማለት ነው ሶርሶች። the other key elements ሌሎቹ ወሳኝ ነጥቦች በሂስቶሪካል ስተዲ in historical study is the interpretation of historical evidence. interpretation ነው ሌላኛው ቁልፍ ነጥብ ማለት ነው። እንዴት ነው ታሪክን የምንተረጉምበት? ታሪክን የታሪክ ኤቪደንሶችን፣ ማስረጃዎችን ያገኘናቸውን ሶርስ ኤቪደንሶች የምንተረጉምበት መንገድ ነው። ሶርስ እናገኛለን ቀድመን። ያ ሶርስ ግን ማግኘታችን ብቻ በቂ አይደለም ሂስትሪ ለመጻፍ። ከዛ በኋላ እንዴት ነው ኢንተርፕሬት የሚደረገው የሚለው ወሳኝ ነጥብ ነው ማለት ነው። before we start writing history it is necessary to have a clear understanding of originality and the meaning of our evidence. so ወደ ጽሑፍ ከማውረዳችን ወይም የታሪክ ጽሑፍን ከመጻፋችን በፊት አንድ ወሳኝ ነጥብ በመጀመሪያ ልናውቀው የሚገባው ነገር ስለ ኤቪደንሱ፣ ስላገኘነው ማስረጃ ኦሪጂናሊቲ ማለትም መሰረቱ ምንጩ ምን እንደሆነ በደንብ አድርገን መረዳት ያስፈልጋል። እንደዚሁ ሚኒንጉንም ምንድነው ትርጉሙ፣ አንድምታው ምንድነው የሚለውን ነገር ለዛ ክሊር አንደርስታንዲንግ ግልጽ የሆነ መረዳት ያስፈልጋል ማለት ነው። otherwise there is the possibility of misrepresentation or wrong interpretation of historical evidence. ያ ካልሆነ ግን ምን ሊፈጠር ይችላል? ሚስሪፕሬዘንቴሽን፣ የተሳሳቱ ገለጻዎች ሊኖሩ ይችላሉ። ወይም ሮንግ ኢንተርፕሬቴሽን፣ የተሳሳቱ ትርጓሜዎች ለሂስቶሪካል ኤቪደንሶች፣ እነዚህ ላገኘናቸው የተለያዩ ኤቪደንሶች፣ ማስረጃዎች ሚስሪፕሬዘንቴሽን ወይም የተሳሳተ ገለጻ ወይ የተሳሳተ ትርጓሜ እንዳይፈጠር
ቀድመን ስለ ታሪክ ማስረጃ ስለ ሶርሱ ግልጽ የሆነ ስለ ምንጩ ኦሪጂናሊቲውና ስለ ትርጓሜው ግልጽ የሆነ አንደርስታንዲንግ የሆነ ግልጽ የሆነ መረዳት ያስፈልገናል ማለት ነው። after a clear understanding እንግዲህ of historical evidences, the next step is the presentation of the fact on the paper or writing history. clear የሆነ understanding ማለትም ስለ ኤቪደንሱ ስላገኘነው ማስረጃ እነዛ ከላይ ያነሳናቸው ግልጽ የሆነ አንደርስታንዲንግ ከተፈጠረ በኋላ ቀጣዩም የሆነው ስቴፕ ምንድነው? ፕሬዘንቴሽን ነው። ያን ያገኘናቸው ማስረጃዎች በሂስትሪ ላይ ማቅረብ on the paper በታሪክ ጽሁፎች ላይ ማስፈር ስራው ነው ማለት ነው። ቀድመን ስለ ነገሩ ሶርስ ይኖረናል። ከዛ በኋላ ለዛ ሶርስ ክሊር የሆነ አንደርስታንዲንግ ይኖረናል። ከዛ በኋላ ነው እንግዲህ ወደ ወረቀት ላይ ማስፈር የምንጀምረው ማለት ነው። so the quality of historical writing is highly affected by the manner of presentation. እንግዲህ የአንድ የታሪክ ጽሁፍ ኳሊቲው ጥራቱ በከፍተኛ ሁኔታ በምን አፌክት ሊደረግ ይችላል? manner of presentation የታሪክ ጽሁፉ አቀራረብ ማለት ነው። ሜቢ ትክክለኛ ማስረጃዎችን በትክክለኛ ሶርስ አግኝቶ ክሊር አንደርስታንዲንግ ከተፈጠረ በኋላ ራሱ አቀራረቡ ፕሬዘንቴሽን የምናቀርብበት መንገድ የተሳሳተ ከሆነ ግልጽ የማይሆን ከሆነ የተለያዩ ኦብጀክቲቪቲ የሚያንሰው ምናምን ከሆነ ያ ነገር ፌል ሊያደርግ ይችላል ማለት ነው። ሶ ሌላው ወሳኝና ትልቁ የታሪክ ጽሁፋችን ላይ ያን የምናቀርብበት የታሪክን ጽሁፍ የምናቀርብበት መንገድ ነው ማለት ነው። in the past በድሮ ጊዜ the role of historical evidence was denied due consideration because no one bothered to support historical statements made by sources. እንግዲህ በድሮ ጊዜ ባለፉት ጊዜ የሂስቶሪካል ኤቪደንሶች ዲናይ ይደረጋሉ። ብዙም ምንድነው ዲናይ ማድረግ ወይም ፎልሲፋይ የማድረግ ነገር ይስተዋላል። ብዙም no one bothered to support historical made by sources በተለያዩ ሶርሶች በተለያዩ ምንጮች የተጻፉ ሂስቶሪካል ጽሁፎችም ብዙም ሳፖርት አያገኙም ነበረ። በበቂ ሁኔታ ሳፖርት አያገኙም ነበረ ማለት ነው በድሮ ጊዜ። ለዛ ሂስቶሪካል ኤቪደንሶች ዲናይ የማድረግ ነገር ይስተዋል ነበር በፊት ጊዜ። instead the artistic value of romantic historical writing was very much emphasized and his history writing was taken just like writing of fiction. ይልቁንም አርቲስቲክ ቫልዩዎች እነዚህ አርቲስቲክ የሆኑ ጥበብ ነክ የሆኑ ነገሮች of romantic historical writing ማለት ይሄ የፍቅር ዘውግ ያላቸው የታሪክ ጽሁፎች በጣም ኤምፋሳይዝ ይደረጉ ነበር ማለት ነው። እንደ ሂስትሪ was taken ልክ እንደ ፊክሽን እንደ መጽሐፍ ይወሰን ነበር። ታሪክ መጽሐፍ just ልቦለድ እንደ መጽሐፍ ይወሰን ነበር ማለት ነው። በድሮ ጊዜ ብዙም ኤምፋሳይዝ በጣም የሚደረጉት እነዚህ ሮማንቲክ የሆኑ ነገሮች ናቸው ማለት ነው። እኛም ያው በሚዲቫል ኤጅ ጊዜ ምናምን ይሄ የነ ሼክስፒር ስራዎች ዊሊያም ሼክስፒር አሁንም ድረስ ተጽዕኖአቸው ያላሉ ስራዎች አሉ። ሞር ለነሱ ትኩረት ይሰጥ ነበርና ሃምሌት እና ሮሚዮ እና ጁሊየት የመሳሰሉ ነገር እውነተኛ ታሪክ እስከሚመስሉ ድረስ የቀርቡ ያን ጊዜ ሮማንቲክ የሆኑ ነገሮች ሂስቶሪ ራሱ ሆኖ ሮማንቲክ የሆኑ ነገሮች ነው የሚደረጉት ከፊክሽን ጋር ምንድነው ልቦለድ ነገሮች ጋር ሞር ከፍቅር ዘውግ ያላቸው ነገሮች ናቸው የሚደረጉት። ኤቪደንስ ያላቸው የታሪክ ጽሁፎች በማስረጃ የሚቀርቡ የታሪክ ጽሁፎች ብዙም ዲናይ ነበር የሚደረጉ የነበሩት ማለት ነው። But this academic attitude has already been rejected, particularly since the beginning of 9th century, in favor of presenting historical information based on evidences in a simple, readable, and attractive way. So ይሄ አይነት አካዳሚክ አመለካከት ከ19ኛው
ክፍለ ዘመን መጀመሪያ አካባቢ ሂስቶሪካል ኢንፎርሜሽኖች በብዛት በማስረጃ ቀለል ባለ ሲምፕል በሆነ መንገድ ሪደብል ለአንባቢም ደስ በሚል መልኩ ሪደብል በሚነበቡ መልኩና አትራክቲቭ በሆነ ሳቢ በሆነ መልኩ መቅረብ ሲጀምሩ ይሄ አይነት አካዳሚክ አቲቲዩዶች ሪጀክት ተደርጓል ማለት ነው። ተቀባይነት የላቸውም ሞደርን ሂስትሪ ላይ። ስለዚህ ከፊክሽን ጋር ሪቨርስ ነበር ማለት ነው። በፊት እንደ ፊክሽን ነገሮች ሞር ኢንፋሳይዝ ይደረጉ ነበር በበፊት ጊዜ። ግን ከዛ በኋላ ከ19ኛው ክፍለ ዘመን በኋላ ግን ሞር ይሄ በአካዳሚክ አቲቲዩድ ደረጃ ይሄ አስተሳሰብ ሪጀክት ተደርጓል ማለት ነው። another key element in the study of history ሌላው በታሪክ ጽሑፍ ውስጥ ኪ ኤለመንት የምንለው ኦብጀክቲቪቲ ነው። ይሄ እጅግ ወሳኝ ነገር ነው። or writing unbiased or undistorted history ኦብጀክቲቪቲ ምን ማለት ነው? አንድን ታሪክ unbiased ያላድሎ ወይም ባልተዛባ መልኩ ታሪክን መጻፍ ማለት ነው። ይሄ ሌላኛው ትልቁ ኪ ኤለመንት የምንለው የታሪክ ወሳኝ ቁልፍ ነገር የታሪክ ጽሑፍ ውስጥ ቁልፍ ነገር የምንለው unbiased የሆነ ኦብጀክቲቪቲ ወይም unbiased የሆነ ያላደላ የታሪክ ጽሑፍ ማቅረብ ነው ማለት ነው። the lesson of the past are valued only if they are based on truth ከዚህ በፊት የነበሩ የታሪክ ለሰኖች የታሪክ ትምህርቶች ቫልዩ ሊደረጉ የሚችሉት እንትን ሊሰጣቸው ቫልዩ ሊሰጣቸው የሚችለው ምን ሲሆን ብቻ ነው? በእውነት ላይ ሲመሰረቱ ብቻ ነው። ከእውነት ጋር በእውነት መሰረት የቀረቡ እውነት ሲሆን አክቹዋል ወይም ፋክት ሲሆን ብቻ ነው። that is accurate history ይባላል ማለት ነው። ማለት ትክክለኛ ሂስትሪ የምንለው based on truth ሲሆን ነው፣ በተጨባጭ እውነታ ላይ የተመሰረተ ሲሆን ነው ማለት ነው። objectivity involves not only identifying the real or significant facts based on reliable primary source but also presenting what all the facts says without any bias for or against እንግዲህ ኦብጀክቲቪቲ የምንለው ነገር ምንም ብቻ አይደለም ማለት አይደንቲፋይንግ ሪል የሆነውን እውነታውንና ሲግኒፊካንት ወሳኝ የሚባለውን ፋክት በሪላያብል በፕራይመሪ ሶርሶች ታማኝ በሆኑ ፕራይመሪ ሶርሶች ማቅረብ ብቻም ሳይሆን but also presenting what all the facts say without any bias for ለአንድ ወገን ሳያዳላ በኦብጀክቲቪቲ ማለት ነው። ኦር አገንስ በአንዱ በኩል በተቃራኒ ሳይቆም ለእውነት ብቻ ያደላ ሆኖ ሲቀርብ ነው ማለት ነው። ኦብጀክቲቪቲ የምንለው ይሄ ነው። አድሎ ያለ መዛባት ሲቀርብ ነው የአንድ ሂስትሪ ማለት ዝም ብሎ በፕራይመሪ ሶርሶች ብቻ ታማኝ ሪላያብል የሆኑ ፕራይመሪ ሶርሶች ብቻ ስለቀረበ ብቻ ሳይሆን ኦብጀክቲቪቲ ማለት በተጨባጭ ነገሮች ላይ በእውነታው ላይ ለማንም ሳያዳላ ከማንም በተቃራኒ ሳይቆም ለእውነት ብቻ እንትን በማለት ሲጻፍ ነው ማለት ነው። so however no history can be entirely objective ይሄን no history የትኛውም ሂስትሪ ኢንተርሊ ኦብጀክቲቭ ነው ማለት አንችልም። ፍጹም ነው ወይም ምንድነው አብሶሊት ነው ማለት አንችልም። ምክንያቱም በተለያዩ ምክንያቶች ጻፊውም የሰው ስለሆነ ያው የፈጣሪ እንትን አይደለም፣ ቅዱስ ቃል አይደለም። ሰው ልጅ ስለሚጠም በተለያዩ ምክንያቶች ሳይድ ሊያደርግ ይችላል። በአጠቃላይ ግን ሂስትሪ የታሪክ ጽሑፍ ኢንተርሊ ኦብጀክቲቭ ነው፣ ፍጹም ነው ማለት አንችልም። this is why histories are constantly being rewritten እንግዲህ ለዚህ ነው በተደጋጋሚ ታሪክ እንደገና የሚጻፈው ማለት ነው። nevertheless it is the utmost duty of the historian to present the reality as they really were in the way they really occurred
ምንም ይሁን እንጂ የትኛው it is the utmost duty of historians እንግዲህ to present the reality as they were እንግዲህ የእያንዳንዱ የታሪክ ምሁራን ታሪክ እንደተከሰተ as they really were እንደሆነው እንደዚሁም እንደተከሰተው የማቅረብ የመጀመሪያ utmost ዲዩቲያቸው ነው ማለት ነው። ሁሉም የታሪክ ጽሑፍ ጸሐፊያን የመጀመሪያ ግዴታ የሚባለው utmost ዲዩቲ የሚባለው ትልቁ ግዴታቸው እንደተከሰተና እንደሆነው እንደነበረው አድርጎ ማቅረብ ነው። ይሄ ትልቅ ግዴታቸው ነው ማለት ነው። Only history that tells the truth as accurately as possible can guide us accurately to avoid pitfalls in the future እንግዲህ በእውነት ላይ የተመሰረተ ታሪክ ሲሆን ብቻ ነው ወደፊት ሊያጋጥሙ የሚችሉ የተለያዩ መሰናክሎች መጠላለፎችን እንትን ሊሉ የሚችሉት እውነተኛ ታሪኮች ተጨባጭ እውነት ላይ የተመሰረቱ ታሪኮች ሲኖሩ ነው የተለያዩ ፒትፎሎች የተለያዩ ወጥመዶችን ማለፍ የሚቻለው ማለት ነው። እውነትን ከእውነት በመራቅ ሳይሆን እውነት ላይ በመመስረት ነው ታሪክ ጽሑፍ መጻፍ ያለበት ማለት ነው። ስለዚህ ፊውቸር ላይ ለሚያጋጥሙ የተለያዩ እንትኖች እንዳያጋጥሙን ይረዳናል በትሩዝ ላይ ቤዝድ ማድረጋችን ማለት ነው። One final key element of historical study in the method of historical writing ሌላው is the method of historical writing ሌላው ወሳኝ እና የመጨረሻው key element የሚባለው በታሪክ ጽሑፍ ውስጥ method of historical writing የታሪክ ጽሑፎች የተለያዩ ዘዴ ማለት ነው። አጻጻፍ ዘዴ ነው። Historical methods comprise the techniques and the guidelines by which historians use primary sources and other evidence to conduct research and they then write history in the form of account of the past. Historical method የምንላቸው የተለያዩ ሂስትሪ የታሪክ ምሁራን ፕራይመሪ ሶርሶች እና ሌሎች አዘር ማስረጃዎችን ተጠቅመው ሪሰርቾችን በሚያቀርቡበት ጊዜ እንደዚሁም ታሪክን ያለፈውን ታሪክ በሚጽፉበት ጊዜ የሚጠቀሟቸውን ቴክኒኮች የተለያዩ ቴክኒኮች ሊኖሩ ይችላሉ። ጋይድላይኖች የተለያዩ መመሪያዎችን ኮምፕራይዝ እነዛን የሚያጠቃልል ነው ማለት ነው ሂስቶሪካል ሜተድ። In this regard writing history also refers practicing history ነው። just writing history መጻፍ ማለት history practice ማድረግ ነው። ስለዛ just እነዚህ ነገሮች መጠበቅ አለበት ማለት ነው። In this regard it must be clear that nowadays the rapid development in information and the communication technology as well as digital imaging techniques do have a great deal of influence on the method and the techniques of writing history እንግዲህ ይሄ ግልጽ የሆነ ነገር የአይሲቲ ዘርፍ እንደዚሁም ዲጂታል ኢሜጂንግ ቴክኒኮች ትልቅ አስተዋጽኦ አላቸው በቴክኒክ ኦፍ ራይቲንግ ሂስትሪ። በአሁን ዘመን የታሪክ ጽሑፍ ውስጥ ማይካድ እውነታዊ የሆኑ ትልቅ የሆነ ጉልህ የሆነ ተጽዕኖ አላቸው ማለት ነው። የአይሲቲ ዘርፍ እና የዲጂታል ዘርፉ ማለት ነው በሂስቶሪካል የታሪክ ጽሑፍ ውስጥ ሌላኛው ነጥብ ነው ማለት ነው። The major step in writing history include collection of historical information ሌላኛው ደግሞ በሜጀር ስቴፕ የምንላቸው በሂስቶሪካል ራይቲንግ ኮሌክሽን ኦፍ ሂስቶሪካል ኢንፎርሜሽን እነዚህ የታሪክ ማስረጃዎችን መሰብሰብ ነው። ማሰባሰብ ሶርስስ ክሪቲሲዝም የታሪክ ምንጮችን ክሪቲሳይዝ ማድረግ እውነተኝነታቸውን ባለፈው እንዳየን ክሊር አንደርስታንድ እንዲኖረን ሶርስ ምንጮችን በደንብ አድርገን ኦሪጂናሊቲያቸውን ሚኒንጋቸውን በደንብ አድርጎ ክሪቲሳይዝ አድርጎ ያው ትችት ልንለው እንችላለን። የሶርስ የምንጭ ትችት ልንለው እንችላለን። ኢንተርፕሬቴሽን ኤንድ
writing ሌላው interpretation ትርጓሜ የምንሰጥበትና objectively writing objectively ያለ አድሎ ያለ ሳይድ ሳያረጉ የምንጽፍበት ታሪክን የምንጽፍበት መንገድ ነው ማለት ነው። ሌላው Ethiopian historiography. Ethiopia is one of the countries in the world that have indigenous tradition of historical writing since the 19th century, which is continued up to the early 20th century, almost uninterruptedly. So, Ethiopia ከ14ኛው ክፍለ ዘመን ጀምሮ እስከ 20ኛው ክፍለ ዘመን መጀመሪያ እስከ 20ኛው ክፍለ ዘመን ድረስ የቀጠሉ uninterruptedly ሳያቋርጡ በተከታታይ የቀረቡ የተለያዩ ኢንዲጂነስ የሆኑ ምንድነው አገር በቀል የሆኑ ሂስቶሪካል ራይቲንግ ነበራቸው። የራሷ የሀገር በቀል የሆነ የታሪክ አጻጻፍ ዘይቤ ነበረ። ማለትም በሀገር ውስጥ ሞደርን ያልሆነው ባህላዊ የሚለው ኢንዲጂነስ ሀገር በቀል የሆነ የታሪክ አጻጻፍ ነበራት ከ19ኛው ክፍለ ዘመን እስከ 20ኛው ክፍለ ዘመን ድረስ ማለት ነው። A series of chronicles wrote almost exclusively about the achievement of Ethiopian emperors. እነዚህ ተከታታይ የታሪክ ጽሑፎች በአብዛኛው ኢትዮጵያ ላይ የተጻፉት በአመዛኙ በምንድን ላይ ነው? የኢትዮጵያን ነገስታት አቺቭመንት ላይ የነሱ ስኬት የነሱ ገድል ላይ የነሱ ስኬት ላይ የተጻፉ ናቸው። Hagiographies also made their own contribution to the development of recorded history of the country. እነዚህ ሃጂኦግራፈሮች የተለያዩ ሃጂኦግራፈሮች የራሳቸው ሃጂኦግራፈሮች የምንላቸው የነገስታትን ባዮግራፊ በብዛት የሚጽፉ ናቸው። ማለት ስለ ነገስታት የነሱን በማሞገስ ምናምን የነሱን ህይወት ታሪክ ምናምን ገድላቸው ምናምን የሚጽፉ ናቸው ሃጂኦግራፈርስ የምንላቸው። እነሱ በብዛት ኮንትሪቢዩሽን ነበራቸው በኢትዮጵያ ላይ የተደረጉ የተለያዩ የሂስቶሪካል ሪካርዶችን ሪካርድ በማድረግ ማለት ነው ክስተቶችን ሪካርድ በማድረግ however both hagiographers and chroniclers have their own limitation. እነዚህ ተከታታይ ኢትዮጵያን ታሪክ የጻፉት እንደዚሁ ሃጂኦግራፈሮችም የራሳቸው ሊሚቴሽን ነበራቸው ማለት ነው። ይህን the historian and the students of history should be very careful and critical in using them to write history. ስለዚህ ሂስቶሪያን የሚሆን የታሪክ ጸሐፊውን የሚሆን የታሪክ ተማሪዎች እነዚህን ነገሮች እንደ ማስረጃነት ሲወስዱ ጥንቃቄ መውሰድ አለባቸው ማለት ነው። ሜይቢ ግነት ሊኖርባቸው ይችላል። በተለይ እውነት ያልሆኑ ነገሮች ሊኖሩ ስለሚችሉ ክሪቲካሊ እና በጥንቃቄ ነው እነዚህን እንደ ሶርስ በመጠቀም ቢያስፈልግም በክሪቲካሊ ነው እንትን ማለት ጥንቃቄ መውሰድ ያስፈልጋል ማለት ነው። In Europe, Ethiopian studies were founded in last quarter of 17th century by German historian named Job Ludolf 1624 up to 1704. Ludolf also wrote the first modern history of Ethiopia. በአውሮፓ እንግዲህ የመጀመሪያው የኢትዮጵያ የታሪክ እንትን የተጻፈው የመጨረሻው ሩብ ዓመት የ17ኛው ክፍለ ዘመን የመጨረሻው ሩብ ዓመት ላይ ነው በጀርመናዊው ጆብ ሉዶልፍ የተጻፈ ሉዶልፍ first modern history በኢትዮጵያ እሱም በ19 which was published in 1684 በ1684 ፐብሊሽ የተደረገው የታተመውን የመጀመሪያው የኢትዮጵያን ሞደርን የሚባለውን የዘመናዊ የኢትዮጵያን ታሪክ የጻፈው ሉዶልፍ ነው ጆብ ሉዶልፍ ነው ማለት ነው። Ethiopian history writers also after the middle of 19th century several other Europeans took part in Ethiopian study. ከዛ በኋላ ከ19ኛው ክፍለ ዘመን አጋማሽ በኋላ አብዛኞቹ የአውሮፓ የታሪክ ጸሐፊያን በኢትዮጵያ ታሪክ ላይ ድርሻ ነበራቸው። የተለያዩ ጽሁፎችን ጽፈዋል ማለት ነው። Ethiopian history writers also appeared toward the end of the 19th century. እንግዲህ
በ19ኛው ክፍለ ዘመን የተለያዩ የኢትዮጵያ የታሪክ ጸሐፊያን ኢትዮጵያዊ የሆኑ ማለት ነው ብቅ ማለት ጀምረዋል ማለት ነው። Until the early 1960s, Ethiopian study focused mainly on the northern part of the country. እስከ 1960 ድረስ አብዛኛው የኢትዮጵያ ታሪክ ፎከስ የሚያደርገው ትኩረት የሚያደርገው በሰሜኑ የኢትዮጵያ ክፍል ነው ማለት ነው። It was the establishment of Institute of Ethiopian Studies IES in 1963 as the then Haile Selassie first university that changed this pattern. እስከ እንግዲህ 1960 ማለት የመጀመሪያው የኢትዮጵያ የጥናት ኢንስቲትዩት የተመሰረተበት ነው ማለት ነው። 1963 ላይ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ ቀድሞ በቀዳማዊ ኃይለ ሥላሴ ዩኒቨርሲቲ በሚባለው አሁን የአዲስ አበባ ዩኒቨርሲቲ የሚባለው ማለት ነው ይህን ነገር እንዲቀየር ቼንጅ ሆኗል ማለት ነው ፓተርኑ። until the Ethiopian study focused on the north because the north part of the country had the following advantage of on the south. እንግዲህ የሚከተሉት ዋና እንትኖች ናቸው። ለምንድን ነው ዋይ የኢትዮጵያ ታሪክ በአብዛኛው በሰሜኑ ላይ ፎከስ ማድረግ ለምን ፎከስ አደረገ የሚሉት በዋነኛነት ስናነሳ የመጀመሪያው እንግዲህ ኖርዝ had a written language that served to keep records። የሰሜኑ የኢትዮጵያ ክፍል ሪትን የተጻፈ ቋንቋ ነበረው ማለት ነው። ያም የተለያዩ ሪከርዶችን ሂስቶሪካል ሪከርዶችን ክስተቶችን በጽሁፍ ሰፍሮ እንዲቀመጥ ረድቶታል ማለት ነው። የተለያዩ እንደ ግዕዝ ምናምን በቤተ ክርስቲያንም የሚሰጡ የተለያዩ ትምህርቶች ስለነበሩ ቋንቋ የግዕዝ ትምህርት ምናምን በስነ ቃል የተለያዩ ቀኒ ፍቺ ጋር የተያዘ ከቤተ ክርስቲያን ጋር የተያዙ ትምህርቶች ስለነበሩ የተጻፉ ክስተቶችም ደግሞ ቋንቋም የተጻፈ ጽሁፍ የግዕዝ ጽሁፍ ስለነበረ ያ እንደ አንድ እንትን ሆኗል ማለት እንደ አንድ አድቫንቴጅ የሰሜን ታሪክ በጉልህ እንትን እንዲል አድርጎታል ማለት ነው። ancient Greek, Roman and the Arab writers have left important information about the region. so አብዛኛው የሰሜን የሚባሉት የአንሸንት ግሪክ እና የግሪክ የሮማን የአረብ ጸሐፊያን ብዙ ነገሮችን ትተዋልፈዋል ማለት ነው። በዛ አካባቢ በሃይማኖት ጋር በተገናኘ በስልጣኔ ከንግድ ጋር በተለይ ከአረቦች ጋር ከንግድ ጋር የተያያዙ ነገሮች ጋር በተያያዘ ብዙ ነገሮች ከሰሜኑ የኢትዮጵያ ክፍል ጋር ግንኙነት ስለነበራቸው እዛ ተዋል ማለት ነው። several sources of the Christian kingdom are also available in Egyptian Coptic Church archives. ብዙ የክርስቲያን ኪንግደም የኢትዮጵያ የክርስቲያን ነገስታት እንትን በግብጽ ኮፕቲክ ቸርች ላይ ይገኛል ማለት ነው። በሃይማኖት ግንኙነት ምክንያት የኢትዮጵያ ኦርቶዶክስ ቤተክርስቲያን ከግብጽ ኮፕቲክ ቸርች ጋር ጠንካራ ግንኙነት ስለነበራት በፊት ጊዜ በዛን ጊዜ ብዙ ሶርሶችን ከግብጽ እንትኖች ላይ ይገኛል ማለት ነው። the north provides archaeological source for the study of history of the region። ሌላኛው ደግሞ አራተኛው እንትን የሚባለው እንደ እንትን የሰሜኑ ክፍል ብዙ አርኪኦሎጂካል ሶርሶች አሉት ማለት ነው። በዛ አካባቢ ሂስትሪ ጻፊያን ይሄን እነዚህ ትላልቅ ግብአቶች ነው የሚሆኑት ለታሪክ ጽሁፍ። when we come to south ወደ ደቡባዊ የኢትዮጵያ ክፍል ግን ስንመጣ even the available physical remains were not yet studied by them። እንትኖች ቢኖሩ ፊዚካል ሪሜኖች የተለያዩ እንደ ሶርስ ሊያገለግሉ የሚችሉ የተለያዩ ቅሪተ አካላት ቢኖሩም ጥናት አልተደረገባቸውም ነበር ማለት ነው። few European attempted to penetrate the southern part of the country in the middle of 19th century። የተወሰኑ በ19ኛው ክፍለ ዘመን አጋማሽ አካባቢ የተወሰኑ አውሮፓውያን ጻፊዎች ወደ ደቡባዊ የኢትዮጵያ ክፍል ለመግባት ሞክረዋል። ነገር ግን however the scanty information left by them is barely enough to reconstruct the history of people and the state of the region።
ብዙም በቂ እንትኖች ስላልነበሩ ስካንቲቭ ኦፍ ኢንፎርሜሽን ስላላገኙ እነዚህ አውሮፓውያን ምክንያቱም የዛን ጊዜ ኢትዮጵያውያን ብዙም የታሪክ ጸሐፊያን ስላልነበሩ አውሮፓውያን ናቸው ታሪክ የኢትዮጵያን ታሪክ ይጽፉ የነበሩት ተው እነዚህ ጸሐፊያን ብዙም በቂ የሆነ ኢንፎርሜሽን ሪኮንስትራክሽን ለማድረግ የአካባቢውን የህዝቡን ታሪክ ሪኮንስትራክት እንደዚሁም ስቴቶችን ሀገረ መንግስቶችን አስተዳደሮችን ሪኮንስትራክት የታሪክ ሪኮንስትራክሽን ለማካሄድ በቂ ግብአት አላገኙም ማለት ነው moreover by then the south had no written language in the so had not kept records of its past so የተጻፈ ታሪክ የላቸውም ልክ እንደ ሰሜኑ የኢትዮጵያ ክፍል የደቡባዊ የኢትዮጵያ ክፍል የተጻፈ የራሳቸው ኢንዲጂነስ የሆነ ታሪክን የሚያሰፍሩበት እንትን አልነበራቸውም እስከዛ ድረስ ማለት ነው so በቅርብ ጊዜ ነው አብዛኛው የደቡብ ኢትዮጵያ ወደ እንትን የሚመጣው ስለዚህ therefore compared to the north the south there was a lack of source of history የሶርስ ኦፍ ሂስትሪ የታሪክ ምንጭ እጥረት ነበር ማለት ነው በደቡባዊ ክፍል ከሰሜኑ ጋር በአንጻራዊነት እንግዲህ ለታሪክ ደግሞ ትልቁ ግብአት ለታሪክ ጽሁፍ እንትኑ ያለ ሶርስ ሂስትሪ ስለማይጻፍ ብዙም የደቡብ የኢትዮጵያ ክፍል የታሪክ እንትኑ ሊጻፍ አልቻለም ማለት besides scholars had been reluctant to collect and use oral traditions as reliable historical source until the 1960s because the methodology for the scientific utilization of oral evidence had not yet been established ብዙ ስኮላሮች ብዙም ፍላጎት እንትን ኮሌክት ለማድረግ የተለያዩ ኦራል የቃላዊ ትራዲሽኖችን as reliable historical source እስከ 19ኛው ክፍለ ዘመን መጀመሪያ ድረስ እስከ 1960 ድረስ ማለት ሞደርን የኢትዮጵያ ታሪክ እንትን እስከሚል ድረስ the methodology for the scientific utilization of oral evidence had not been established ይሄ ሳይንሳዊ ቃላዊ ኤቪደንሶች ይሄ የስነ ቃል ማስረጃዎች የሚባሉ ብዙም ያልነበሩ ስለነበረ ብዙም የታሪክ ጸሐፊያን እስከ 1960 ድረስ ብዙም እንትን ለማለት ፍላጎት አልነበራቸውም ማለት ነው በዛ አካባቢ in this regard one of the problem of Ethiopian study ሌላው studies was the imbalance of source ሌላው የኢትዮጵያ የታሪክ ችግር የሚባለው ምንድነው imbalance of source የምንጮችን ባላንስ ያለ ማድረግ ነገር ነው very few scholars were interested in southern part of the country where many writers were attracted to the north where one could get variety of sources so zoom ይሄ imbalance ነበር በሰሜኑና በደቡብ የኢትዮጵያ ክፍል ላይ ከታሪክ ጸሐፊያን አንፃር ሞር አብዛኛው ኢንተረስትድ የሚሆኑት ለሰሜኑ የኢትዮጵያ ክፍል ነው ማለት ነው ደቡቡ ላይ ብዙ ለማስረጃ ለሶርስም አዳጋች ስለነበረ ፖለቲካሊም የሰሜኑ ክፍል እንትን ስለነበረው በብዙ ነገር አድቫንቴጅ ስለነበረው የሰሜኑን ሞር ከታሪክም አንፃር ከብዙ አርኮሎጂካል ነገሮች ሞር ፌቨር ነበረው ማለት የሰሜኑን ማጥናት so lack of comprehensiveness was another feature of Ethiopian historiography of period including the north ሰሜኑንም በሚጨምረው ሌላው lack of comprehensiveness ይሄ ያካታችነት ነገር ማለት መምረጥ ነገር ነበር another የኢትዮጵያ ሌላው ችግሩ በኢትዮጵያ የታሪክ ጽሁፍ ውስጥ ሌላው ችግሩ lack of comprehensiveness ነው ይሄ አካታችነት ችግር ነበረው ማለት በሰሜኑ የኢትዮጵያ ክፍል this was because most study focus on political history of the country አብዛኛው የታሪክ ጽሁፎች በምን ላይ ነበር ትኩረት የሚያደርጉት ፖለቲካል በሆነ በስነ መንግስት በነገስታት እንትኖች ላይ ፖለቲካል በሆኑ ነገሮች ላይ ነው ትኩረት የሚያደርጉ የነበሩት ማለት ነው although we have studies in economic history there are none
in social and cultural history በተወሰነ መልኩ በኢኮኖሚክ ታሪክ ላይ የተወሰኑ ጽሁፎች ቢኖሩም ግን በእንደዚህ በማህበራዊ ጉዳዮች ላይ እና በባህል ጉዳዮች ላይ ብዙም እንትን አልነበረም ማለት ነው። ብዙም የተጻፉ ታሪኮች አልነበሩም ኦልሞስት የሉም ማለት ይቻላል በተወሰነ የኢኮኖሚው ዘርፍ ካልሆነ በስተቀር another problem in study of Ethiopian history is the lack of objectivity ይሄ እንግዲህ ትልቁ የኢትዮጵያ እንትኑ የነበረው lack of objectivity በፊት እንዳየነው ይሄ እንትን ያለ ማለት ባላንስ ለእውነት አለማድላት ወደ አንድ ሳይድ መያዝ ማለት ነው ቢያዝ አድሎ ማድረግ የኢትዮጵያ አንድ ትልቁ ችግር ነበር in the source themselves like for instance the chronicles of Christian king እንደ ምሳሌነትም የኢትዮጵያ የክርስቲያን ነገስታትን ማንሳት እንችላለን ብዙም ስለነሱ በአብዛኛው እንትናቸውን ፖዚቲቭ ነገራቸውን በጉልህ ማንሳት ነበር እንደ ፖዚቲቭ ነገራቸውን አቺቭመንታቸው ላይ ትኩረት አድርጎ መጻፍ ስተታቸውን መሸፈን በብዛት ይስተዋል ነበር ማለት ነው ያ ደግሞ ክሊር የሆነ ነገር አይሰጠንም there is also lack of objectivity in many of the studies conducted so far እስካሁን እንትን የተባሉት የኢትዮጵያ እንትኖች ብዙ የኦብጀክቲቪቲ ችግር አለባቸው many scholars who conducted the study were attached to one or another members of royal family እንግዲህ አብዛኛው ስኮላሮች የታሪኩን ይጽፉ የነበሩት በአንድም ይሁን በሌላ መንገድ ከሮያል ፋሚሊ ከነገስታት ጋር ግንኙነት ነበራቸው አታችመንት ነበራቸው ማለት ነው as such they made bias in favor of their attachment ከአታችመንታቸው ጋር በተያያዘ bias ማድረግ ወደ የነሱን መልካም ነገራቸውን አድሎ አድርጎ እውነቱን ከማስቀመጥ ይልቅ ለነሱ የመወገን ነገር ነበረ ማለት ነው some scholars also lacked access to pertinent sources እንዲህ የተወሰኑ ስኮላሮች ምን እንትን ተከስቷል pertinent ተዛማጅ ሶርስ የተዛማጅ ምንጮች ጋር የማግኘት ችግር ነበር lack of sufficient knowledge on political social and cultural realities of the country was another cause for this lack of objectivity in writing Ethiopian history ሌላው የበቂ መረጃ በፖለቲካውም በማህበራዊም በካልቸራልም በፖለቲካም በማህበራዊም በባህልም ጋር የተያዙ እንትኖች በቂ መረጃ አልነበረም ማለት ነው በኢትዮጵያ የታሪክ ጽሑፍ ውስጥ all this have affected Ethiopian history in many ways እነዚህ ሁሉ ምክንያቶች እንግዲህ በብዙ መንገድ የኢትዮጵያን ታሪክ የጎዱ እንደ ፕሮብለም ለምናነሳቸው ነገሮች ናቸው ተማሪዎች ዛሬ ይሄ በቀን ቀጣዩን ፓርት ሶርስ ኦፍ ሂስትሪ ከሚለው በቀጣይ ፓርት እንገናኛለን ቪዲዮን ላይክ አድርጉ ቻናሉን ሰብስክራይብ አድርጉ አመሰግናለሁ